ዛሬ እንግዲህ ለመጀመሪያ ጊዜ እዚህ ወልሶ ከተማ ላይ ልናገለግላችሁ እኔም አለሁ የምወዳችሁ ወንድሞቼ ከኔ ጋር አሉ የምወዳት በጣም እጅግ በጣም እናተም እዚህ ቦታ አለች አሁን እጅግ በጣም የምወደው የእግዚአብሔር ሰው አፎስትል አስራት ከካርቱም አለ በኢትዮጵያና ከኢትዮጵያ ውጪ እንግዲህ በርካታ ሰዎች ለዛም ወጣት ምንም ድካም የለብንም በስጋም በመንፈስም ማለት ነው እዚህ ቦታ እንግዲህ እናገለግላችሁ ወደ 14 ሰዎች አንድ ላይ መተናል ከዚህ ከተማ ሳንወጣ ታሪካችሁ ይቀየራል አሜን ስማችሁ ይለወጣል አሜን ጸጋ ያገኛችኋል አሜን በጌታ መንፈስ ማለት ነው እኔ ከዚህ ከተማ ሳልወጣ አንዳንድ ሰዎች ማለት ነው ከዚህ ከተማ እናወጣለን አሜን በክብር ትወጫለሽ አሜን በፈውስ ትወጣላችሁ አሜን ጸጋችሁ ሙሉ ይሆናል አሜን ደግሞ ስማችሁ ይቀየራል አሜን እሱ ማክስ እሱ አሜን ነው ወይ እሺ እጅ ከፈርሳንዴ እጅ ከፈርሳንዴ እንዲያ ግን ከዚህ በኋላ በዚያንዴ ከዚህ በኋላ በኔ ህይወት በኔ ህይወት መከራ መከራ ሀዘን ሀዘን ትካዜ ትካዜ አይሆንም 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 በዚያንዴ አይሆንም እንዴት ነህ ኢሊ ሁሉ ሰላም ሰላም ነው አንተ እዚህ ከተማ ነህ አዎ እዚሁ ነህ አዎ ማለኔ በስጋ አይን ዛይ ነው አንተ ማይክ ከዚህ በፊት ኦሎሞስ ቸርችኛ ጋር ሳመተ ኮና ላክ መተ ታቃል ቸርችኛ ጋር አልመጣው ገና አዲስ ነህ አዎ በጣም የገረመኝ ሊንገራችሁ እዚህ ከተማኛ ስንመጣ ለብዙዎች መተናል ከብዙዎች ግን ማለት ነው ይሄ ኮንፈረንስ የወጣው የተዘጋጀው ላንቴ ነው አሜን አሁን ዛሬ ይሄን ቀን ያዝና በዛሬ ቀን ባልጸልይ ማለት ነው አንደኛ ከዛሬ ጀምሮ በሚቆጠር በሁለት ወር ውስጥ ማለት ነው በጌታ መንፈሳዊው ማለት ነው አንደኛ ሁለቱም ጆሮች ይደፈናል ሁለተኛ ማየት ያቅታል ሶስተኛ ተራሶ ሆነ ማለት ነው ልብስን ጥለ መንገድ ላይ እየዞርክ ሲዞር ማኖ በርካታ ሰዎች ማኖ ተስፋዬን ምን ነካው ማኖ ሲሚ ተስፋዬን ሰዎች ሁሉ ተስፋዬን ምን ነካስ ማኖ አንኛ ጆሮ አይሰማም ሁለተኛ አብደ ማኖ ተራሶ ሆነ ከተማ ላይ ሊያዞር የተዘጋጀ መንፈስ ጌታ ካሳየኝ በኋላ ለዚህ ጉዳይ ምልክት ይሁን ዘንድ ሁሉ ጊዜ ላተ ከጆሮ መግል ይወጣ ነው አዎ መግል አዎ ይወጣ ነው ያለው አዎ እግዚአብሔር ይብሎኛል በዛሬ ቀን በዚህ ማታ ባንተ ላይ የታወጀው አዋጅ ሽር ያለው አሜን ተራ ቦታ አንተ አትገኝም አሜን ህይወቱ ሙሉ አደርጋለሁ አሜን ሰላም ብዙ ይሆናል አሜን ባንተ ላይ ክፋት አይመጣም አሜን እሺ እኔ በርሲ እኔ ወንጌል ይዤ ወንጌል ይዤ ከተማ ይዞራለሁ እንጂ ከተማ ይዞራለሁ እንጂ ጨርቄን ጥዬ አልዞርም በርሲ ጨርቄን ጥዬ አልዞርም ኢየሱስ ይያልኩ ኢየሱስ ይያልኩ ከተማውን ከተማውን ይዞራለሁ ይዞራለሁ ናዙር Hallelujah! Amen! Chita kapara tiantaloma Shela bataka tiando Elen kasamu chumkaba Edwet! Come! Hey! Say! Wantal kwe kwan kwan ወጣውን ተለቁን ተራራ ሁሉም በጉልበቴ ላንተ ለመዘመር ታድዬ በሐዘኔ መንፈስ ቆንታ ደስታና ጠገብከኝ ጌታ ሲገርመኝም ባይና በዝ አፌን ደግሞ ጩኸት አምላኬ ክበርል አምላኬ አምላኬ ጩኸት ጩኸት ባንታልኩኝ ኮር ኮር ወጣውን ትልቁን ተራራ ሁሉም በጉልበቴ ችዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝም ባይና በዝ ወሊሶ ውላይ አምላኬ ክበርን አምላኬ አምላኬ እንዲበ ክበር ጌትዬ ክበራ አባባ ጠላቴ ዛሬ ግራ ይገባ አረካይ ያለም የማንነቴ አንተ ሳመልክ ጩኸት ጩኸት ወይኔ ይወራ የጌታዬ ስራ ይወራ እጆች እነሱና ይወራ የጌታዬ ያምላክ ስማ ባንታልኩኝ ኮራ ኮራ ወጣውን ትልቁን ተራራ
ሁሉም በጉልበት እጅ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገበኝ ጌታ ሲገርመኝ ወሊሶ ጩኸት ሃሌሉያ እሰይ እሰይ ሲጂን ዲያርጊ ሁለት ጂ ሞዴል እኔ በርሲ እኔ ከዚህ በኋላ የዓለም ነገር ሁሉ ትቻለሁ ከዚህ በኋላ ለጌታ ይሆናለሁ እኔ ከዚህ በኋላ ነጋደም ሹፌርም አይደለሁም በክብር እግዚአብሔርን ያገለግልኩኝ ዓለም ዞራለሁ በኢትዮጵያ ብቻ አይደለም በአፍሪካ ብቻ አይደለም በዓለም ጥግ ዞራለሁ አንተ ግን በህይወቱ አስበታቃለ አላሰብኩም በህይወቱ አስበታቃለ አላሰብኩም እስቲ አሜን አሜን ለመጀመሪያ ጊዜ እኔ ነብይ ሲሆን እንደዚህ ወደ ኮንፈረንስ መጥቼ ነብይ ለመሆን አይደለም ግን መጣሁ አሜን ነብይ ለመሆንም አይደለም ፈንጠም ለመሆንም አይደለም ግን ወደ ጉባኤ ገባው ነብይ ሆንኩ አሜን እሄ ጻቃ ዛሬ ባንተ ላይ ይመጣል አሜን ማይክ ያዝና ውጣ እዚያ Amen. Jesus gets. Hallelujah. Sobre Jesus. Hallelujah. Amen. Hallelujah. Enjoy. Marrakeñ. Enjoyinasuna. Marrakeñ. Marrakeñ zna marrakeñ Hallelujah Hulun maskdo Isto resu mike Cha Esi inebeles Ane Bekibir Bahil Bahil Aganntochin Batudratikanu Bat Befausaga Bekibir Bahil Bekibir Bahil Kazare jemro Ke apost Israel dansa gar መጣሁኝ ዝናህን ሰምቼ ጠላቴ አይኑ ያየ በመንፈሱ ነካኝ አትረፈረፈኝ ሀገር ምድር ያየ በቅባቱ ነካኝ ወሊሶ ውራ አገዘኛ ገዘ እስቲ አሜን ያውሌ ከባድ የሆነ የበቀል ቅባት ባንተ ይወርዳል አሜን ይሄው በጌታ ፍቱኝ እናገራለሁ በኢትዮጵያ ምድር ማንንም ባልተነሳበት ዳይመንሽን አስነሳለሁ አሜን እድሜ ህይወቱ ሁሉ የክብር አደርጋለሁ አሜን በጣም ያውልህ በእጅ ማለት ነው ከ400 በላይ የሆኑ ሰዎች የሞቱ ሰዎች እናሳለሁ አሜን በኢትዮጵያ ምድርና ከኢትዮጵያ ውጪ ባሉ ቦታዎች ለማለት ነው በሺዎች የሚቆጠር ቸርች ባንተ ይከፈታል አሜን ይሄን ብቻ አይደለም እን ሚሊየን የሚቆጠር ሰዎች ጌታን ይቀበላሉ አሜን አንተ በአንድ ነገር አንተ አትገደብም ሉማሽ በክብር ትገለጣለህ ከዛሬ ጀምሮ መንፈሳዊ አባቴ ንጹህ አባቴ ነው ያለው ይታ ወር ላይ አላቻይ ዱያየ በመንፈሱ ነካኝ አትረፈረፈኝ ሀገር ምድር ያየ በቅባቱ ነካኝ ወሊሶ ወር ማሲ እንዲበል ስሙኝ የሆነ ሰውዬ በሀብትም በጸጋም በክብር ሊነሳ ነው ሰለሞን የሚባለው ሰውዬ ኢየሱስ ቹፕ የቱ ጀግና ነው እጁን ያልሰጠ ኢየሱስን አይቶ ያልደነገጠ ልከተል ያላለማነው የኢየሱስ ፍቅር ጩኸት
tap tap sunku marak bafuk ambarakat melangat. Hallelujah. Amen. የተቀቡ ጌታን የሚያገለግሉ ይሄ መንግስ የሚያገለግሉ ብርቱ የሆኑ አምስት ልጆች ካንተ ይወለዳሉ። አሜን። ብዙ ቸርች ባንተ ይሰራል። አሜን። በእድሜ ዘመናት አትቸገርም። አሜን። ስፔሻሊ እናት አባት ያሉት ባንተ ያርፋሉ። አሜን። የተከመኑት ባንተ ይጠረክራሉ። አሜን። እኔ ካንተ ጋር ይሆናለሁ። አሜን። ዛሬ ተቀበለ ይሄ ቀን ያንተ ቀን ነው። አሜን። ወሰርኩ ብለህ ሳንደ ወሰርኩኝ ሆኖልሃል። አሜን። ለጌታ ከሆነ ሳንደ Si beza farahu imbiye amlaken tayek meladerg biye lije miskana chamera laye badem tor lifajilni chot ala wedeke chot bot alleveje sevenije kendai de oda nagiko I go by Athena out it Parai makini Ogya gordena O tanagi koto sai O neri gena Ako havai gish Age oga kiz Morke ido bai Amen atuluma Amen Leso yo machal zebe chalal Amen Dinku Yesus Dinku Yesus Dinku Yesus Dinku Yesus E me la chuta corraje nete que mama sapla corraje nete que Eulish anchi zare worizi bota yemetash yemecheresha gizena Amen Eshi yaji ndezi Ante masen Kazare jemro Sirant jemrale Kazi bwala Ine Yelijochi natabiye Innesalo nji Angetal defam Bekibri komalo Haile yitadesal Ine besi Kewolaga Kewolaga ወላጋ ወላጋ ዋው አባልሽ ዛና ያለው አው ባልሽ ዛና ያለው አው ሹፌር ነው አይደለም መልስ አው ስራን ሱ አውልሽ ያን ስራ አይተናም የራሱ የሆነ ስራ ይሰጣዋል አሜን እናንተ ወለታ እሱ የት ነው ያለው እሱ መኪና ይዘው ይደዋል ወላጋ አው በክብር ይመጣል አሜን ባህል ይመጣል አሜን ጸጋ በሱ አመጣለሁ አሜን አለ ጌታ ከላይ ከጸጉር ጀምሮ እስከ እግርሽ ፈውሽሻለሁ አሜን በክብር ታገለግኛለሽ አሜን ከዛሬ ቀን ጀምሮ ሙሉ ሰላምሽ ተመለሰ አሜን በኢየሱስ ሰላም ይመለስ በሽታካንቺ ይነሳ አሜን አክሞች ምን አልሽ አንቺ ታክሞች ምን አልሽ ይሄ አንገቴ አሶጫሉ እኔም በያልኩ ይሄ ብቻ ነው አዎ ለውዳር ሰማሽም አዎ ለሰሚ ያለው መጥፎ አዋጅ ነው ተከትሎ የማያው ነገር አሁን ይሄ ወጦ ዝም ብሎ የሚቀር አይደለም መጥፎ አዋጅ ነው ማያው ዛሬ ይሄንን ቀን ያጂ በጌታ በኢየሱስ ሰላም ይመለስ አሜን ከሳምንት በኋላ ደስ ቼክ አድርገ አሜን ፈጽሞ ካንቺ በስታይ ይነቀል አሜን ሰላም ይመለስ ታረክ ሽቀየር አሜን መልካኞቹ ሁለጂ አሜን አይንሽ ከፈተ አሜን አጸናውልሽ አሜን እልልታችሁ ከፍ ይበል ጌታ ት ክብር አለኝ ላንተ ሚገባ መቅደስ ሚገባ ክብር አለኝ እልልታለኝ ጭብጨባ ሰው ፊትን ያያል ያያል ቁመት እግዚአብሔር የጠራው በቂ ነው ዳዊቴ ባትሶከታ ሃሌሉያ እንደነሽ መላ እኔ እሱን በያልኳት ግን እሺ ይመችሽ እኔ አልኩሽ አንቺ ደበረ ግን ልታችሁ ጸልይላችኋለሁ ለጌታ ሰርስ ክብር ያመጣሲ ቻቻቹ ካፌ ማለት ወላላ አሃ አሃ አወጣኝ ከጨለ
ከከተማ ከግዞት መንደር ሰው ከማይተርፍበት ከዛ ከሞት ሰፈር እየመራ እየመራ እጄን ይዞ ወደ ተራራ ወደ ክብር ወደ ከፍታ አሰኮለኝ ይሄ ጌታ ዘምራለሁ ላዳነኝ ለታደገኝ ዘምራለሁ ክብሬን ጥዬ ለጌታዬ ዘምራለሁ ላዳነኝ ለታደገኝ ክብሬን ጥዬ ለጌታዬ ሚልኮን በትነቀኝ ዘማርን ተች ቢበሳ ማምለክ አተወመ እንዲህ በዋሳ ሃሌሉያ ትታውቃላችሁ አዎ ትታውቃላችሁ አዎ ሜላሻት እስቲ ንቤ ዛሬ ዛሬ ቀኔ ነው ቀኔ ነው አሜን አንቺው ቀኔ ነው በሰ ዛሬ ቀኔ ነው አሜን አሜን ኢየሱስ ጌታ ነው አሜን ቦሎታቹ ለቀባት ይመጣል አሜን ግን የገበልን ገራቹ ከትንሽ ጊዜ በኋላ ማለት ነው ሁለታቹ ማለት ነው አትገነኝም አንቺም ቴጅ ያለሽ እሷም ትሄዳለች አሜን ባህል ያስለሳሻለሁ አሜን እኔ ካንቺ ጋር ይሆናለሁ አሜን ሃሌሉያ ነብይ ሞንስ ታሚ ታገለሽ አው ታገለሽ ታገም አቃለው አሜን ከዛሬ ያውልሽ አንተ ግን መቀባት ፈልጋለሁ ተወራርጃለሁ አሁን ልትቀብይኮ ነው አሜን ለዛው ዝም ብሎ ቀባት አይደለም አሜን እጅግ በጣም ማለት ነው አሜን ወይ ሴትናት ወይ ወንድ እስከምትባይ ድረስ አሜን በክብር ታገለግያለሽ አሜን እሺ አሜን አሜን በዛሬ ግን አስቦ የመጣ ሰው አለ ማነው እጄ የሚያሳይ አስቦ ጸልዮ የመጣ ሰው ማን ነው በተለይ ዛሬ ንብ የቃላውጣለሁ ለብዙ ወጣቶች ቅባት ያገኛቸዋል አሜን ለብዙዎቹ በር ይከፈታል አሜን የማይጠፋ የማይዘጋ በር ይከፈታል አሜን ያውልሽ ለብዙ ትውልድ የሚቀር ባንቺ የምጻፍ መጽሐፍ ነው ማለት አሜን ሁለተኛ ነገር ትዘምሪያለሽ ትንብትናገሪያለሽ ቃል ትሰብኪያለሽ በሀብት ባርክሻለሁ እኔ ካንቺ ጋር ይሆናለሁ አሜን በምክንያትሽ አለጌታ ዘር መዝገብ ይባርካለሁ አሜን እኔ በዚህ እንዴ እኔ እኔ ስሙ ይመስል ስሙ ከዚህ በኋላ ከዚህ በኋላ ከዳር እስከ ዳር ከዳር እስከ ዳር ማነው ስምሽ ዳር ሃሌሉያ ያኔ የነገርከኝ በምድረ በዳ ላይ ሚታይ በሌለበት ስትገባ ኪዳን ወደ በረከት ጠርተ ያወራኸኝ ይሆናል ጠብቀው ታየዋለ ያልከኝ አየሁ ጀምሯል በሕይወት አየሁ ጀምሯል እጆች ነስ አየሁ ጀምሯል በሕይወት አየሁ ጀምሯል እስቲ አሜን ማላሻቱ ኮራሽ ወነተከ ማማሳፍላ ኮራሽ ነተከ የብዙዎቻችሁ እስቲ አምጪ እግዚአብሔር እንዲህ አለ ስምሽን ቀየርኩ ህይወትሽን ቀየርኩ ታሪክሽን ቀየረ ኃይልሽ ይታደስ አሜን ከሚቀቡ ሰዎች ጉዛሬ የመጀመሪያ አንቺ አሜን የመጀመሪያው አንቺ አሜን ጸጋ ያገኛችሁ አሜን በኢየሱስም በዚህ ጅብልክት ይሆን አሜን ታሪክሽን ቀየረ አሜን ይሄው አጸናሁላችሁ